سلام سلام فريندو چندين ناچو هلو اما نووي عبرش يكيراونا ين زاريم كتف بيالو زاري انگدي يمتاوت انگدي بني ميديا مايد داستسونا گروچ يلوم زاري انگدي عند تاواكي وي سالك لاكي يمي بالون عند قل لسابيجي لاچو متى چالو انگدي پروگرامينم لما استواوك اسكزا عزاقاجوت قوم اسكزا عندي تاستواوك اللي نيال ما نندوهونا عندي طبقين عندينا ከታዋቂ እስካለቅላቂ ከሰገጤ እስከ እርገጤ የተለያዩ ሰዎች እዚህ ሚዲያ ላይ ይመጣሉ ከነዛ ውስጥም እንግዲህ እንደ እድል ሆኖ በሚዲያ አግኝተውት እንግዲህ ያው ልከውልኛል እኔ ያየሁት አሁን ነው ግን ይመቸም ያውራው አሁንም ያውራው ምንም ያውራው አይመለከተኝም የተናገረበት መንገድ ግን ትክክል እንዳልሆነ ስለማቅ ነው እሱንም ደግሞ እኔ በስደተኞች ጉዳይ ላይ ወይም ደግሞ የስደተኞች ወዳጅ ይሄ ሚዲያ የስደተኞች መሆኑን ባውቅም እንደዚህ አይነት ሚንቁ ሰዎችን ደግሞ ወደዚህ አመጣለሁ ማለት ነው ባይበልጥ ደግሞ አረብ ሀገር ያሉ ወገኖችን ሚንቁል ማንንም ይሁን ማንንም ለምን ታዋቂ ለምን አይሆንም ለምን ዝነኛ አይሆንም ለምን ባናቱ አይተከልም ማንንም ይሁን ማንንም ወደዚህ ሚዲያ ይመጣና እንቅጭንቅጩን እንነጋገራለን እንግዲህ ቪዲዮ ሪአክት ያደረግን እንገባለን ማለት ነው ማን ነው ልጁ ለምትሉኝ አስተዋውቅላችሁ ከናቱ ማጸን ሲያወጡት ነበር ዶክተሮቹ መሳደብ ጀመሩ እናትና አባቱን ሁሉ ሳይቀር በስድብ ሙልጭ ነበር የሚያረጋቸው ወላጆቹም ስድብ መተዳደሪያው እንደሚሆን ስለአወቁ አዳዲስ ስድቦችን ያመጡ ያስጠኑት ነበር ባንዲት በተረገመሽ ቀን ግን በድንገት በተፈጠረ ጎርፍ ተሳዳቢ ልጃቸውን ወደ አሜሪካ ይዞባቸው ሄደ ልጁም አሜሪካ ከገባ በኋላ ግን ታሪክ ተቀየረ ቶሎ ዩቲዩብ ከፍቶ አርቲስቱንም ፖለቲከኛውንም ቄሱንም ፓስተሩንም መሳደብ ጀመረ ለመሳደብም ይረዳው ዘንድ 17 ጊዜ ሃይማኖቱን ቀይሯል ብል እንኳን ማጋነን አይሆንብኝም ሁላችሁም በደንብ ታቆታላችሁ ሲወለድ ጀምሮ የሌለውን ጸጉር አሁን በስተርጅና አስተክሎ ፉን ፉን ይያለ ነው እናንተ እኮ አታፍሩም ይሄንንም ሰውዬ ዮኒ ማኛ ነው ትላላችሁ እኔ አላልኩም እንዳታሰድቡኝ ኦኬ ብሮዬ እና መሰግናለን እንግዲህ አንተ ባትል እኔ እዚህ ጋር እሱም ብቻ ማናረገው የመርገጠኛ መርገጥ እንችላለን ቢፈራገጥም ማለት ነው ችግር የለብኝም እኔ በአመለካከቱም በምኑም የሚመለከተኝ ነገር የለም ለምን ሰው ነውና አንድ የዩቲዩብ ወይም ደግሞ የቲክቶክ አሁን ደግሞ ከዩቲዩብ ወደ ቲክቶክ ጥረተኛ የሆነ ሰው መርገጡ ትንሽኛ አረብ ሀገር ያለነውን ትንሽ ያዝ ማድረጉ አይመቸኝም ለምን አንድ ጭንቅላቱን ሊያስተክል የሄደ ሰው አብረው የሆነ ፓርቱን ነቅለውታል መሰለኝ አረብ ሀገር ያሉትን እንዳታከብር አረብ ሀገር ያሉ የተናቁናቸው እሚል ከተውለታል መሰለኝ እኔ እንጃ ሶፍትዌር ምን አይነት እንደሚጠቀም አላውቅም ዮኒዬ እንግዲህ ስለነካህን እንግዲህ ለነካህ መጥቻለሁ አንተ መናገር ፈልግ አይደለም ግን እነግራሃለሁ እስከዛው ድረስ ፍሬንዶችዬ ላይክ አርጉኝ ፈልገው ነው ፈልጓለሁ ላይክ አርጉ ስለምፈልገው እንጂ ለሌላ አይደለም እኔ ሳልፈልገው የምቀረው ነገር እነግራቸዋለሁ ግን ስለምፈልገው ነው ላይክ አድርጉ በእውነት ስለምፈልገው ነው ለዛ ነው እንጂ ምንም እኔ እናንተን ለማስቸገር ፈልጌ አይደለም ሲቀጥል እንግዲህ ወደ ዋናው ጉዳያችን ወደ ዮኒ መጋኛው ንግባና እስኪ በተለያየ እንግዲህ አመለካከቶች የሚታወቅ ሰው ነው እዚህ ጋር ነው ስትሉት እዛ ጋር ነው እዛ ጋር ነው ስትሉት ፌንጣ በሉት በቃ ፌንጣ ዮኒ ፌንጣ ብትሉት ይሻላል ዮኒ መጋኛው እንኳን ከድሮ መምለው ነው ዮኒ ፌንጣው ይሻላል እንደዛ ይሻላል የማይገባበት ጉዳይ የለም በሃይማኖቱም በፖለቲካውም በግለሰቦች ደረጃም በምንም ገብቶ በቃ አዋቂ ነኝ የሚል ሰው ቢኖር እሱ ራሱን በራሱ ዲግሪ የጫነ የመጀመሪያው የሚዲያ ሰው ራሱ እሱ ነው እናንተ ሜቢ ትልቅ ቦታ ልትሰጡት ትችላላችሁ ምናምን ምናምን ኖ እኔ እንደ ሚዲያነት ሰውነቱና እንደ አንድ ኢትዮጵያዊነቱ ለወደው ላከብረው ይችላልው እንደ ወንድም እንጂ ከዛ በላይ ግን ምንም በእውቀት የተደገፈ ማንነት ይዞ አይደለም ለኢትዮጵያ ወይም ጥቅም ነገር አድርጎ አይደለም የተለያየ ጉዳዮች ውስጥ እንዲ እንደርጎ ዝም በሚጋባው ስለዚህ እስኪ ዮኒን አስገባው ኮፍያ ነው ልክ ደሞ አስተክለ ይሄለ ናበል ግባ አስገቡት ወጭ ባልስ ምንድነው እስኪ ለመናገር የፈለከው ምንድነው እኔ የደረሰኝ ሜሴጅ አለ እሺ ምንድነው ሜሴጁ ልንገራችሁ አረብ ሀገር ሆናችሁ እሺ አረብ ሀገር ሆነን ምን አረብ ሀገር ያላችሁ ወንድምናቶች እሺ አልኩኮ አይደል እንዴ መሽለጥለጡን እንዲ ሜዱን ተውና እኔ ሚዲያ ላይ እንቅጭንቅጭን እስኪ ወደ ገደለው ግባልኝ ምን ይሁን አረብ ሀገር ስላለን ምን በኋላ ደምንባ እንዳታለክሱ ኦኬ መረጃ ደርሶ ሆነው ምንድነው ማዳሞች ምናምን አገር ለቀው ሊሄዱ ነው ተባለ ወይስ እናንተም ልቀቁ ተባለ ምንድነው እስኪ መቼም ኢንፎርሜሽን ለኛ ብለን ነው ይመስለኛል እስኪ ምንድነው ታዲያ ምን መንግስትን ያላግባብ የምትናገሩ ሰዎች
من مانجستن من مانجستن يا لاكبا يمتنا جروسا واتش كوي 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 انت مين بالعربي كفلك دمو مان انت مان سلونك نو يعني منغستن انناغر اندو كويس كودا غوادنيوچ كويس زو طبقه ياته دتراس منغستن انناغر منم منبال انت مان نشوما مندنا انت مندنا مانم منم يمناغر مبت الله منغست يطيقو انجي انت مان مان سلاشوما مان سلونك نو انت اندزي بقى اتناغرو عربا غير يالاچو من سلونك اني عربا غير يالن اندانت سو ايدلنم اندي كانت بلاي منغستن يزرطت كانت بلاي انغبابتالن انوالن كانت بلاي حيمانوت يقايره كانت بلاي بما يغباو يغبا اندرغوزم تلق ياله يتقمط سو الله اندي كانت بلاي اني درونو ماقت حقنياله بدن بتنققم تاقنياله درونو من تواوقو ያኔ ቋቋት ያምሽማግሌ የሆነ ሙልሙል ዳቦ የመሰለ መስለ እየዬ ያልከራ ስሙኝ የሚለውን ቪዲዮ አይታችሁታል አይደለ እንደዚህ እንደ አንድ ቁጥር ሞኝ የጻፈው አንድ ቁጥር እንደዚህ ሆኖ ምናምን በሰው ደምና በሰው እንባ በእናቶቻችን ሀዘን አይደለ እንዴ እንደዚህ አሁን ቦርጨን ገፍጠጠ ምናምን ማዲያተን አጥፈተ ቁጭ አልከው አሁን ከኛ ኩል አንተም እንዳትናገሩ ወንድናችሁ ምናምን ትላለህ ወደ ውስጥ ስንገባ ተሰሙታላችሁ ከዛ ትክክል ነኝ አይደለም የሚለውን ኮመንት ሐሳብ አስተያየታችሁን ስጡልኝ ይሄንን ነው እኔ ያለ ምክንያት አልናገርም እኔ ምንም የሚዲያ ወደ ሚዲያ ነው ማመጣው አንተም ሚዲያ ላይ ነህ ያለው እኛም ሚዲያ ላይ ነን ያለው ስተት ሳይግን ስተት ነው ብዬ ማስበው ስተት ላለው ከዛ ውጪ በአመለካከተ መብት ነው አይመለከተኝም ስለዚህ ስነ ስርዓት አድርግ ምንም አይመለከተም አረብ ሀገር ስላሉት ስለ ሀገርም ልትቆረቆር እንዳትሞክር ለምን ቪዲዮዎችህን ማምጣትም አይጠበቅም ሰው የሚያቀው ነገር ነው ክፍታፍ እንደሆንክ ቀጥልሽ እና ምን ሊፈጠርብን ይችላል ታዲያ ከወር ከሁለት ወር በኋላ ችግር ሊፈጠርባችሁ ይችላል እሺ ኮይስ ኪወደ እናንተ ብቻለኛል እንዶ አንተን ያያየውማ ካወራው እናደደና ሌላ ቃላትም ሊያመልጠኝ ይችላል እሺ ከዛስ ምን ከሁለት ወር ምናምን በኋላ ያኒ እቅድም ያወጣልን ነው ለኛ አንተ ማነ ሁ አሪው አልኩኮ ሁ አሪው እዴ እሺ ቆይ ከሁለት ወር በኋላ እሺ ምን ይፈጠርብናል እስኪ ቆይ መልስልኝማ ደምንባ እንዳታለክሱ ብዙ ሰዎችን ያ ሀገር እየበጠበጣችሁ ስለሆነ እሺ አንተ ድጥራስ ቆይ አንዴ እኔ ምለው ግን እኛ አረብ ሀገር ያለነውን እንዴት ነው የምታስቡን እንዳንተ አይነት አመለካከት ያላቸው እንዳሉ ስለማቀ ነው መቼም ሁሉንም አላጠቃለለም የኢትዮጵያን መብት ለማስከበር ስለ ኢትዮጵያ ለማውራት የግድ አሜሪካ መቀመጥ አለብን የግድ ዜግነት መቀየር አለብን እንደውም ይልቁንስ ካልካይቀር እኛ አረብ ሀገር ያለን ብንናገር ነው የሚያምርብን ስለ ኢትዮጵያ ለምን ዞረን ዞረን መግቢያችን ኢትዮጵያ ስለሆነች እንደናንተ አይነቱ እከካም እዛ አሜሪካ ተቀምጦ ዜግነቱን አግኝቶ ሁለተኛ ዜጋ ሆነ አፈን የከፈትክ ፈቅደንልህ እኛን ጠይቀን መጀመሪያ እኛን ንፍቀድልህ አንተ ሁለተኛ ሀገር እዛ አለ በቃ خلاص አንደኛውን እዛው ብጨርሽ ይሻላል እኛ ግን የመናገር መብት እንደውም ያለን እኛነን ገባ እኛነን ግድ ሊለን የሚገባው በርግጥ ነው ዘረኛና ኮተታሞችን ምናምን እኔ ብዙ ጊዜም አልቀበላቸውም አልወደምም ኢትዮጵያ ብሎ ሚናገርን ግን እደግፋለሁ እንዳንተ አይነቱ ግን እስኪ እንስማው ማቆይ አብይን አድንቀዋል አይደለ መጀመሪያ ስሙት በእውነት ወጣው ዶክተር አብይ ክፉ ይመስላል እንደውታ እማማ ፊሽካ ጋር ሜድ እኮ ነው ዶክተር አብይ ማለት አሁን እንግዲህ እዩት አብይን ምን ያህል አድንቆት ምናምን እዛው እንግዲህ አንድ ሚዲያ ነው ያለው እሱ ማለት ነው ዮኒ ማጋኛ ማለት ነው አንድ ሚዲያ ነው ያለው እዛው ሚዲያ ላይ ነው በአንድራስ ሁለት ምላስ ያለው ቢኖር እሱ ነው አሁንማ ጸጉሩን ካስተከለ በኋላ ጸባይ ሁሉ ተቀየረ ወይኔ አንተ ግን መላጣ ያያለ ይሻል ነበር ተው ሙድህ ሁሉ ተንጋደደ በእውነት በማትገባበት ነገር የለም እንዴ ምን ያልገባህበት ነገር አለ ግለሰብ እንኳን በግለሰብ አሁን እንደው እስኪ ቆይ አሁን እንኳን በቅርቡ የሆነውን ማስታወስ ይቻላል ቢያንስ እንኳን እሺ አብይን አደነቀው ታደንቀዋለ በዚህ ምላስ በአንዱ ምላስ እሸቱ የሰራውን ጊዜ አይታቹዋል ሲቃወም ምን ሲል ምናምን በማያገባው እንደ እርጎዝም ብዘው የሚል ነው ፕሮቴስታንት ቆይ አመጣው አለው
ከዛ አሁን አብይን እንደዚህ ያድንቆ ዝቅ ሚል ሰው ዝቅ ብሎ ማማ ፊሽካ ጋር ገብቶ ምገበልቶ ምናምን ብሎ ምን ያህል አደንቆት የነበረ ልጅ አሁን ደሞ ስሙት ሽንታም የሽንታም ዘር ነግል ጻርጌ ነው መነግረ ዶክተር አብይ በጣም ፈሪ ትችት የምትጠላ እንደ መልአክ ልታይ የምትል ቆሻሻ ዱቄት ገረድነ አፍንጫ ድረስ ነው መነግረ ገረድነ ምን አባክ እንደምታመጣ ያለ እንዳያችሁት ነው ማለት ነው ምንም እንደዚህ አንድ ወጥ ሆነ እንትን የለው እንደ ጅዋጅ ወይ ሆኗል ነገሬ እንደሚባለው ማለት ነው አንዳንዴ ስትሰሙትማ የሆነ ዘፈን ትዛይላችሁ ተባለ ተባለ እንዴ ተባለ ተባለ እንዴ የሚለው ዘፈን አረ ተው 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 እንደ ጀርባ ቅማል እንደዚህ እንደተጣበክ እንደዚህ እንደ አረብ ሀገር ላይ አብዛኛውን ይጣበቃሉ እንደው ማላቀቂያውን ይስጠን እኛም እንደናንተው ስደተኛ ነን እናንተም ስደተኛ ናችሁ ይሄንን ማወቅ አለብን ይሄንን ቦርጭህን ይሄንን ማዲያትህን ያጠፋው በማን ነው ብትለኝ በሚዲያ በዚህ አጉራ ዘለልነትህ ነው ሌላ ነገር እኮ የለው ምን ትሰራለህ እንዴ አንተ እንደ ቺክ ተጎልተህ አይደል እንዴ ቢያንስኛ እኮ በዩቲዩብ እንኳን ስንሰራ እንደወንድ ስንሰራ እናሳያለን አንተ ሁልጊዜ ሶፋ ላይ እንዴ ቤታቹ አንዳንዴ ማሳሰበው ቤታቹ በር ላይ እንግድነት እንደው አሜሪካ እንኳን አያድርግብኝና ሚሊዮን ያዙልኝ ቢሄድ እርግጠኛ መሆንበት በር ላይ ሆስፒታል ሚል ተለጥፈዋል ወይም ደግሞ ያዛውንቶች ክበብ ሁሌ ተቀምጠህ ሚዲያ ላይ ነው አሁንማ ቲክቶክ ላይ መግማማት ሁሉ ጀምራል ታዲያ አንዳንተ አይነቱ ነው እኛን ሊያስረዳን የሚሞክረው እንዳንተ አይነቱ ጅዋጁ የሚጫወት ነው ስለ ሀገር ጉዳይ እኛን ንቆ የሚያወራው አዎ ካንተ በላይ ዕውቀት አለንኛ ገባ ካንተ በላይ ዕውቀት አለን ነገር ግን ዝቅ ብለን ምንሰራው እንዳንተው ግርድና ወተን ነው ስደት አሜሪካ እያየን እኮ ነው አሜሪካ ምን እንደ ትልቅ ዲል እንዳታየው አሜሪካ መግባተን እያየን ነው ስንት ሆምለሶች ስንት ምናምን ብዙ ነገሮችን ማምጣት ይቻላል አሜሪካም ያሉ ወገኖቻችን እንደው መልካም በጎ አመለካከት ያላቸው ሰዎች ኮመንት ላይ ሊያስቀምጡልኝ ይችላል የአሜሪካን ኑሮ ስለዚህ እስኪ ወደ አረብ ሀገር ግባ አሁን አብይን እንደዚህ ብላ አትልመጥመጥብኝ አንተን ማስረዳት አይጠበቅብኝም አሁን ወደኛ እስኪ ግባ እኔ የሚመለከተኝ እኛን ስትነካ እኛን የነካ ብቻ ነው የሚመለከተኝ ቀጥል አረብ ሀገር የምትኖሩ ቃል ለምድር ለሰማይ ከዚህ ከሁለት ወር በኋላ መንግስት ያደራጀው ነገር አለ ሂዲ እውነትህን ነው አንተ ምን አይነት ሰገጤ ነህ በመድኃኒዓለም አረ ዮኒ ንቃ በቃ ምንድነው እርጅናው ደርጅናው ስትሄድ ምንድነው ተጋባብህ እንዴ እንደዚህ የጂጂ መንፈስ ምናምን አንድ ላይ ወይም ተጋቡና አርፋችሁ ተቀመጡልን አቱ ምን አስጠራኝ እሷን አሁን እዚህ ጋር ምን ይመለከታታል አንተን ጠራ ማለት ያው ነው ምን ሁለታችሁም ስታፋስሱ ደም የነበራችሁ ናችሁ ዛሬ ለሀገር ተቆርቋሪ ብለ ቲያተ አናተን በዚህ ሁሉ ያስተከልከውን ጸጉር እንዳላበንል ከላይ ላይ ቀሌታ ያንተ አረብ ሀገር ሁሌ ከበፊትም ምን ተጣላው ታስተውሳለ መቼም ታዩ አለ ይሄን ቪዲዮ መቼም ታስተውሳለ ከድሮም ጀምሮ አረብ ሀገር አንዴ ምን ይለኛል ባልሰጠ የሆነች ልጅ ኮመንት በሰጠችው ምን ይለኛል እዛ ላይቭ ላይ ገብቶ አንዱ አረብ ሀገር ያለችናት መሰለኝ ያልሆነ ንግግር ሲናገር ተሳድባለች መሰለኝ ሂጂና እዛ የገረዶች አለቃ ጋር ሂጂና ብርሽ ቀራው ጋር እዛ አንተም በይ ምናምን ነገር የዚህን ያህል ንቀት ምናምን አንተ ረፍ እንጂ አንተ እንዴ እኛ እኮ ቢያንስ እኮ አስፋልት ጠብሰን በልተናል እኮ የዛሬን አያርገውና የቀራ ልጅ ነን እኮ አንተ የምን ሰፈር እኛ መቼም በብሄራና ምንም በሰፈር ነው ምን ተራራው ሰፈር የቄራ ነው ዛሬ ስግጥ ብዬ እዚህ ጋር ስታይኝ ያማሃል እንዴ አረብ ሀገር ያሉ ብዙ እህትና ወንድሞቻችን ስማርት የሆነ ጭንቅላት ያላቸው እንዳሉ ነው መነግረ እንዴ ፖለቲካ ላንተ ብቻ ማን ያደር ያውም እኮ ላግማማው ላንተ ጅዋጅው ያሚው ለሆነ ሰው እንዴ እዚህ ተቀምጦ እንደመዋል መስሎ ነው እንዴ ነገርኩ እኮ እኛ እንደኛ ተንቀሳቀስ ስራ እስኪ ስራ እንዴ በእውነት ግልኮስ እንዲህ ግልኮስና ምንድን ነው የሆነ የልብ ምት እንደዚህ አልተተከለበትም እንጂ ሆስፒታል በሉት በቃ እንደዚህ በቃ ቁጭ ብሎ መዋል ነው በቃ እንዲህ ከስር ምንድን ነው ያያስከው ምንድን ነው የሆነ ትንጥዬ እንትን ነው እንዲህ ያስከው ምን ሆነ ነው አትሽለጥለጥ ቀጥል እስኪ ምን እሺ ዝም ባንልስ እስኪ ምንድን ነው የሚፈጠረው በሙሉ ያላችሁበት ሎኬሽን ተጠንቶ ሀገር ገብተ ሂሳባችሁን ይወራረዳል እኔ ከሁሉም በላይ የሚገርመኝ ምን እንደሆነ ታውቃላችሁ? ሂሳባችሁን ይወራረዳል። እቺ ሂሳብ ተወራረዳላችሁ ሂሳብ እናወራረዳለን ምናምን የሚዲያ ሰው ዘረኛውም ፖለቲከኛውም ምኑም ምን በቃ የማይሆኑ ሰዎች ጋር የሚጠቀሙበት ቃል ቢኖር
حسابنا ورارداله نو ادله حساب تا ورارد اندي حساب لما ورارد لما ورارد ما كو انت تقرباله كو اباتي انت انت اگر يامسقاقله نبر اندي اندزي اندو بتشل كو تامسقاقله نبر اندو كقوبم اند عبد سلامي قطرو نو انجي ياو اند مودو بميلو نو انجي ارتاو اندي حساب لما ورارد ما انت تقربناله اباتي كو شنتام شنتام زرنا قلص ارغي نو منغره دكتور ابي በጣም ፈሪ አላ እንደ መልአክ ለታ የምትል ቆሻሻ ዱቄት ገረድና አፍንጫ ድረስ ነው መነግረህ እሺ እንግዲህ እንደሰማችሁት ነው እንግዲህ ሂሳብ ለማወራረድ እኛ አረብ ሀገር ያለን ሳይሆን አንተ አንተን ወክየልና ሀገር ግድ የለም አንተ ነህ ሂሳብ ለማወራረድ እንደውም ቀላሉ ከድሮም ጀምሮ በሃይማኖቱም በል በምንም በል ስታጋድል የነበርክ አንተ ነህ እንጂ እኛ አይደለንም ገባ ከምንም በላይ የሚያስቅ እንግዲህ ጠባብነቱን መታቁት ከምንም በላይ እቺን እንኳን ማወቅ ያቃተው ጀዝባ እኮ ማለት ነው ይቅርታ ይደረግልኝና ምን እንዳለ እዩ ስለኛ ስደት እንግዲህ ስደት ስደት ነው አይደለ ስሙ ማቆይ ይሄዳችሁበት ስደት ነው እናቶቻችሁን ልትረዱ ነው ወገኖቻችሁን ልትረዱ ነው አረ አረ አይደለም አይደለም እንዴ ስደት ሰው የሚወጣው ለምን አረቦቹን ልናገዛቸው ልንረዳቸው ነው እኛ በነጻ አገልግሎት ልንሰጥ እንዲሁም ደግሞ ቫኬሽን ምናምን ነው ወጣ ነው እንጂ ለምን ብለን አረባከ እነተን ነው እኛስ እሺ እንደው ቤተሰብና ወገን ምናምን ራሳችንን ለመርዳት ነው አይደል ወጣ ነው እና ያንተስ መውጣት ምንድነው እ ምንድነው ያንተ መውጣት ምንድነው ይሄን ብቻ መልስልኝ አንተም ስደት ይወጣው መቼም መነሻውን መታቆ የሰፈሩ ልጆች ልትኖሩት ይችላልላችሁ መቼም ለም እንዴት እንደወጣ ምናምን ታቃላችሁ አሁን ዛሬ ላይ ይሄ ሚዲያ የሚባል ሰውን መቼም ቁመት አለ ካካና እንዲሆነን አረፍ ነው እንዲሆነን አረፍ ነው ሚዲያ ላይ ወጣና ብቻ የሆነ ተከታይ ይኑርህ ብቻ በቃ እንዳንተ ምሁር የለም እንዳንተ አዋቂ የለም እንዳንተ ሁሉ ነገር የለም ብለ ነው የምታስበው አይደለም ጠባብ ነህ ጠባብ አንድ የሚዲያ ጥረተኛ ነህ እኛ ልታስረዳናት ሞክር እና ቃለን ጠንቅቀን ማንንም ጻን የለም እምንናገረውን እኛ እንጠይቅበት አንተ እንተ ምን ብላውል አንተ ማን ነህ who are you አልኩኮ መንግስት ይጠይቃል በቃ ሚጠይቃ ካል ይጠይቃል ምን አገባ አንተ እንዴ ምን ነው አስተዳዳሪያችሁ ነው ያልከ እንዴ ምን ነው ያብይን ቦታ ተክቼ እየሰራው ነው አልክሳ ጭራሽ እኮ የንቀቱ ንቀት ደሞ እዚህ ጋር ተናገረውን ስሙልኝ ብቻ እነሱ አይደለም የሚይዙን ብቻ እኮ ከነሱም ጋር ተባብሮ እንዴ ራስን በምን ሂሳብ ነው ያየው እንዴ ስሙትማ በፖለቲካ ገብታችሁ የምታርጉ የምታባሉትን የመጀመሪያው ማስተቁማችሁ ነኝ ነኝ እ እኔ ነኝ ምን እኔ ነኝ ማስተቁማችሁ አ ፕሮሚስ ኦኬ እንደዛ ከሆነማ አይ ፕሮሚስ ዩ እኔ ከመን ሰገጤ ነ በቃ አልተማርክ እነት የድርቤቱ የሆነ አላፊ ነገር አይዮሪ አይዮሪ እኔ ከድሮስ ለማቆ ያስቀኛል በእነት በቃ እንደ ልቦ ሆኖ ምን አገባው ልጆቹን ያሳድጋል ሚስቱን ይዞ ምናምን ከዛ የሰው ሚስት ይዘረጠጣል አሁን የሆነ ቪዲዮ ልከውልኝ አይቼው የባዮናታንም ገብቷል ያኔ እሸቱን እንደዛ ቤተክርስቲያን ሊሰራ ነው ምናምን እንዴት እዛ እንዲ ቁጭ ብሎ ሰውን የመውቀስ ነው የሱ ተሰጦ ምንድነው ብትሉኝ የሚሰራ ሰውን መውቀስ ነው ተሰጦ ይሄ ነው የዮኒ ማኛው ማለት ነው ተሰጦ በቃ ይሄ ነው የሚሰራ ሰው ካየ ቶሎ ብሎ በቃ መንቀፍ ምናምን እሱ ለምን ተጎልቶ አሁን አሳያችሁ እነቷን ነው ኩዊን ለካ እዛ ሶፋ ላይ ተጎልተ የነጭ ፓንት ምንድነው ቡኒ ስኪዮን ድረስ ተቀምጠ እየለፈለፍክ ምናምን ነገር ብላስ ተናገር ነበር እንደ ነገረኛ ሴት ሴት ስል ደሞ ነገሩን እንዳታዞሩት ይቅርታና በጣም ለሴት ትልቅ ክብር አለኝ እኔ ግን እንደ አነጋገሩን ለመናገር ያህል ነው እና የወንድን ስራ ስለምናቀው ነው በቃ እንደኛ ወጣ ብሎ መስራት ምናምን እሱን ማካተት አለበት ሁሌ እዚው ሰውን እየዘረጠጠ የሚሰራ ሰውን እንግዲህ እዩማ ዮናታንን ምን እንዳለው እዩማ አሁን እንግዲህ እዛ የእሸቱን ጨረሰ ከዛ በኋላ ደግሞ አሁን የዮናታን እና የኦርቶዶክሶች እንትን ያለ ነው አይደል ሳይድ ይዞ ነው የሚመጣው ደግሞ ወደ ሞቀበት ነው እዩማ ምን እንዳለ ሰት ክብርናት የኔ ሚስት ንግስቴናት አባቴ ልንገርህ አይደል OK
ኦኬ አጸያፊ ቃላቶችን ተናግሮ ነው እኔ ለዮናታን የማይመለከተኝም ስለማንም የማይመለከተኝም ሀ ራስህን አድን ሆኗል እዚህ ምድር ላይ አንዱ የፈጠረኝ አምላክን እሱን ያመለኩ ቀጥታ እንትን ማለት ነው ይሄ የሚታየው ውጅምብር ምናምን ሐላፊ ጠፊ እንደሆነ አቃለው በዚህ ምድር ላይ ብዙ ነገሮች አልፈዋል እነዛ ነገሮች ሁሉ ያ ሁሉ ህዝብ አልፎ እኛ እንደ አዲስ ትውልድን እየተካ ነው እዚህ ደረስ ነው ስለዚህ ችግሮች ጦርነቶች ምናምን ብዙ አልፈዋል በዘመናትም ስለዚህ እኔ እዛ ውጅምብር ውስጥ አልገባም ነገር ግን እንደገለሰብ እንዳንተ አስተያየት ግን ዛሬም ያመጣው ስለነካህን ነው ንቀትን አልፈልግም አረብ ሀገር ያሉ እኛንን አትናቅ እናኛ ከማንም በበለጠ ጭንቅላት እንዳለን እናቃለን ነገር ግን አገር የምትባለው አንተንም እዛ አገር ያሰደደችህ አሁን ዛሬ ላይ ሆነ ሚስቴን አከብራለሁ ምናምን ብሎ ግን የተናገረው እዛ ዮናታንን ሴተኛ ዳሪ የምትሰራ የነበረች ምናምን እዚህ ጋር አንድ ነገር መናገር ፈልጋለሁ እኔ ማንንም ወክዬ ምናምን አይደለም የምናገረው ቀጥታ ራሴን ወክዬ ነው አንድ ሴተኛ ዳሪም ትሁን ምንም ትሁን ህይወቷን ወደ ትዳር ከመጣች በኋላ ያ የበፊት ማንነቷ ለአሁን ዋስትና ሊሆን አይችልም አሁን ያለችበት ዋስትና ሊሆን የሚችለው ስለዚህ ያንተም ሚስት ከዚህ በፊት ሴተኛ ዳሪነት የምትሰራን ከነበረና አሁን ዛሬ ይዛሃት ልጅ ወልደ ከኖርክ በኋላ እኔ ተነስቼ ያንተ ሚስት እኮ ሴተኛ ዳሪ አይደለች እንዴ ምናምን ብልህ ደስ ይልሃል አይልህም አይደለ ይልቁንም ሚስትህን ታከብራለህ የራስህ ሚስት የሰውን ግን ትዘረጥጣለህ ስለዚህ ክፍታፍ እንደሆንክ የታወቀ ነው እኔ በክፍታፍነትህና የሚሰራ ሰውን ቁጭ ብለህ እንደ ቅምጥ ቁጭ ብለህ የምትዘባርቅ እንደሆንክ ነው ማቀ ከድሮም እኔ ግልጽ ነው የምናገረው ስለዚህ ምን እንዳለ ስሙት እኮ ማኛውን ማን ያከለዋል ስጣጭ ወረብራ አይደለ እድሜ ልክን የኖርከው እሺ እንግዲህ ቪዲዮ እንዳይበዛብኝም ወደዚህ አላመጣሁትም እንጂ እናንተ መምታቁት ነገር ስለሆነ ከዚህ በፊት ዮናታን በጣም እንደሱ አገላጋይ የለም ማንንም ሰው እንዳይናገረው እንደሱ ምናምን በቃ እንዴት ነው አዝየው ካልሄድኩኝ አንቀልባላኩልኝ እስከማለት ደረጃ የደረሰ አንድ መጋኛ ዛሬ ላይ ዮኒ ማኛውን ዮኒን ዮናታን እንደዚህ ሚስቱንም እሱንም ለምንድን ነው መናገር ካለባችሁ ጥፋት ካለበት ዮናታን እኔ አሁን ጥፋት ካለብኝ እኔን ነው ወላ ሚስትም ወላ ልጅም ወላ ቤተሰብም ጋር መግባቱ አያስፈልግም እኔ ነኝ ሚዲያ ላይ ያለሁት ስለ እኔ ብቻ መናገር ያለብህ ያማ ከሆነ አንተ አይደኛ ዘርጣጭ ነኝ ብለህ የለ እኛ ምን ዘረጥጣለን ችግር የለብንም እኮ ለመዘርጠጥ ግን ከአንተ እኩል እኔ መውረድን አንፈልግም እኛ ገባ በንግግር ማመን ነው በዚህ ክብለ ዘመን በንግግር አለማመናችን ነው ሁልጊዜ የኔ ሁልጊዜ ጦርነት ሁልጊዜ በድብድብ የምናምነው ነገር ነው እንጂ በንግግር የምናምን በጠረጴዛ ዙሪያ የምናምን ቢሆን ነገሮች ከመስተካከል ወደኋላ አይሉም ጥፋቶቻችንን እየተራረምን ማለት ነው ነገር ግን የሆነ ነገር ሲነሳ አጋግል የሆነ ነገር አሁን ይህንን ነገር የተናገረው ለምንድን ነው ላይቭ ላይ ገብቶ ተጋብዞ ገብቶ ከዮናታንም ነበረ ተዘርጥጦ ሂዱጣ ተብሎ ስለወጣ ወጥቶ እልሁን መወጣቱ ነው እኛ ህዝቦች ደግሞ እንዳንተ አይነቱን እኔ በግሌ እንዳንተ አይነት ሰገጤ እንዲህ የሚወላውል እንደ ዥዋዥዌ የሆነ በራሱ ሙድ ያንተ ሙድ ነው አይመለከተንም እኛ ገባ ስለዚህ ይህንን ነው ምልህ እኔ አንተ ሌላው ቢቀር ስለ ኦርቶዶክስ እንዳትናገሩ እኛ መልሳለን ብለህ እዚሁ ቪዲዮ ላይ ተናግረሃል ክፍታፍ አልነበርክ እንደ አንተ ሙስሊም ሆነ ምንድን ነው ያልከው ሙስሊምና እስልምናን ከተቀበልክ በኋላ ስለ ኦርቶዶክስ ምንድን ነው ያልከው እንደው ለማስታወሻ ያህል ጥቂቱን እስኪ اللهم دلله ككافر يا وطاهي يا زفن يتشالال بتواهد متت يتشالا بمسلم متت حرام نو زفن حرام نو بكريستنا ببينتي حرام نو ايتشال زفن متت ايتشال قدسوم جلصولنيال كريستوس نو اداي كريستوس نو امالاج يلال مصاف ማይለውን ነው ማንብላችሁ ታዲያ ይሄንን ካወራህ ታዲያ ከዮናታን ጋር ምን ያጋጫል ታዲያ አሁን እንደዚህ ያዙ ይልቀቁኝ ከላይቭ ላይ ቲክቶክ ላይ ትንዕብር እንዲ ጆሮን ይዘው ስላባረሩ ነው እንደለመድከው አፍን ከፍታለሁ ብለህ አልተሳካም ከዛ በግላጭ ወጣ እንደዚህ ነው አይደለም ይሄ ከሳሽ መንፈስ ተው በቃ ማባላቱን ተው አሁን አንተንም ተቀባብለው ምናምን አው ልክ ነው ምናምን አይደለም አልልህም አንተ ማነህና ነው አንተ ቆይ ማነህ ምንድነህ ሙስሊም እንደነበርክ ያ አምጥቻለሁ አሁን ምንድነህ እኔ አሁንም ነግራለሁ ኤንጤ ነኝ አስቀድሜ ነግሬያቸዋለሁ አልነገረኝም እንዳትሉ ያላችሁበትን ቦታ አድራሻ ይሰጣችኋል ይመጣሉ ፒክ ነው የሚያርጓችሁ
ሪፖርት ነው የምትደረገው። እሺ የኛ ሎኬሽን ላኪ። እሺ አረብ ሀገር ነው ያለነውን ሎኬሽን እየላከ የኛን ምታሲዘው ምናምን ያንተ ከየት የመጣ ቆዳ ነህ ግን? ንብትለፋ እንደው በመድሃኒዓለም እንደው በአንዳንድ ሙድህ ምናምን ይመቸኛል እንጂ የሆነ ሰዓት ላይ መስገጠው ነገር አለ። በቃ ማገዶ መትፈጅበት ሰዓት አለ እንዴ? ቆየንም ባናረግ ምን ሊፈጠር? ስለዚህ ስታፕ ያን ነው ምንራ። እሺ ተቅላያችን ስንት ናችሁ ባክ? እኔ ደሞ ስቶፕ እኛ ደሞ ምንለ አንተን ራሱ ስቶፕ ይያልናችሁ ነው። እኛ ደሞ አቁም ይያልነ ነው። ተነብር ሰክርተማክ ይያልነ ነው። ባረበኛ የሚገባ ከሆነ አስተርጉሞ። አንተ መቼም አይገባማ አረበኛ አስተርጉሞ። في مجال انه تسكر تمك وتقعد بالبيت اصلك ايه انه ملهني انت بانجليزي عارف انت متلو ماشيم قوانقوان اند اوقات متقطرو اند انت عينت طباب چنقلاتوچ አላችሁ غبا قوانقوان انجليزي تناغاري سيون مورن منا አይደለም انت سدت اندنيا وته نو اون سلا سدت دغاغمكو سدت وتاچو سدت سموت ماقو ايهنن عرب هاجر ያላችሁት ነው እንድሞቼ سلا بوليتيكا ነገر سدت لاي ናችሁ سراچون سرو ወይ ጉድ። እኔ ግን አንድ ጥያቄ አለኝ። የመጀመሪያው who are you ብያለሁ አንተ ምን ብያለሁ? ሁለተኛው ማን ነው የሾመ አንተን እንደዚህ ልታወራ? ማን ነህ? ምንድነህ? ሚዲያ ነው ይሄውኛ ሚዲያ አለን። ሌላ ምን እውቀት አለ? አሜሪካ ነው ብዙ ወገኖቻችን አሜሪካ የሚኖሩ አሉ። ምናቃቸውም የሚኖሩ የአሜሪካን ኑሮ በደንብ እናቀዋለን። አሁን በልተናል እንደ ድሮ እንደ ገነት ምንስል ምናምን እንዳይመስል። እንዶም እኛ አረብ ሀገር ያለን በኑሮ ደረጃ በሁሉ ነገር እንበልጣለን ማለት ይቻላል። ማህበራዊ ህይወት የላችሁም እናንተ ጋር አይደለ እንዴ? ይሄንን የምንድነው የንቀት ምናምን አይደለም ማውራው። ማህበራዊ ህይወት የላችሁም። እዚህ ግን ማህበራዊ ህይወት አለ። እዛ ሀገር የወደቀን አታነሱም። እዚህ ሀገር የወደቀንን እናነሳለን። ለምን? ከሀገሩ ህግ አንጻር ነው ይሄ። መቼም ሳትፈልጉ ቀርታችሁ እንዳልሆነ አምሹር ይሄንን አቋለው የወደቀን ለማንሳት። ግን ህጉ በህግ ቁጥጥር ስር ያለ እንደነገርኩኮ እንደ ሮቦት እንዲምትንቀሳቀስ ሰው ንቀትህ ይሄኮ እንድናገር የሚያደርገኝ ንቀትህ እኮ ነው። ማንኛ ላይ ሾማ አንተ ማን ምን አገባ ብለ መልስ ይኖርሃል? ምን አገባ? ሚዲያው የኛ ምንናገረው እኛ ምንናገረው ስለ ሀገራችን ስለ ኢትዮጵያ ያውም አንተ መብት የለህም የማውራት። ሁለተኛ ዜጋ ነህ መብት የለህም። እኛ ሙሉ ዜግነት ያለን ግን እንደፈለግን ብንሆን ቢጠይቀን መንግስ ነው ወየውላችሁ እንዴ? ለራስን በመንድን ያየው ስሙት። እዚህ ጋር በፖለቲካ ጉዳይ ገብቼ ያዙ ይልቀቁኝ ላለው ምትሉ ግን ያቺ ነገር ያው ኢንፎርሜሽን ይደርሳቸዋል በኋላ ምን ተሳስቼ ነው ምናምን ተናግረናል። ቀደመን ተሳስቼ ነው ብትሉ ተናግረናልኛ ተናግረናል። ከዚህ በኋላ እያንዳንድሽ አፍሽን ከፍታለው ብቲ ባለ ያለሽበት ቦታ ሎኬሽን እንልቅ። አንተ አንዳንዴ እኮ እግዚአብሔርን ጭብጨባ ሲበዛ ወደ እብደት ነው የሚወስድ። እና ጭብጨባ ሲበዛም ጥሩ አይደለም ጥሩ አይደለም። አንድ ቤተሰብን ማስተዳደር አቅቶ ሚዲያ ላይ የምትርመጠመጥ አንድ ተራ የሚዲያ ውርጋጥ አንተ ልታዘን ነው? ውርጋጥ ምን አይነት ሰው ነው? ስሙልኝ ሌላውን ሀገሬ ከሚበጠበጥብኝ አንድ በጥራቃን ሁለት በጥራቃ ሶስት በጥራቃን ስርዓት መያዛስ ይሻለኛል። ሀገሬ ከሚበጠበጥብህ ሀገር ወዳዱ ጀግናው እስኪ ለሀገሬ ምን ሰርተሃል? እስኪ ንገረኝ፣ እስኪ ለሀገሬ ምን አበርክተሃል? ይሄ ነው በለንና ከዛ በኋላ እናክብር። እኔ በግሌ ላክብር። አንተ እኮ እሺ እንደው ተውና ለሀገሬ የሚሰሩትን እንኳን እምትነቅፍ ለሀገሬ የሚሰሩትን አፍለ አረተው እንዴ ተው እንጂ ሀገሬ ሀገሬን ሀገሬን አይልም ወይ ሰው? ሀገሬን ሀገሬን አይ ሀገሬ ማንም ሰገጤ መጫወቻ ሆና ማረፏ ነው የሚገርመኝ እኔ የሚያሳዝነኝ። ሀገሬ አልክ እና ስለ በጥራቀዎቹ ደግሞ የመጀመሪያው በጥራቀው የመጀመሪያው ስርዓት መያዝ ያለብህ እኮ አንተና አንተ 8 ነጥብ። የመጀመሪያው በጥራቃ የሚዲያ ማን ነው? አንተ ነህ። ሌላ በጥራቃ አለ እንግዲህ በጥራቆች ይያዙ ከተባለ እንዳንተ በጥራቃኛስ እሺ በጥራቃ እንባልና እሺ እንያዝ። አንተ በጥራቃ በጥራቅርቅ የተበጠረክ በጥራቅርቅ
አልበቃም አይደለ እንዴ? አረ በስማም ገጠምኩት። እውነት ጥሩስ በጥራቃ በጥረቅረቅ የተበጠረክነ እኮ አንተ። እኛስ በጥራቃ ላይ ነው ቆምነው። ተበጥረቀን በቃ ዝም በሉ ስንባል ዝም ምንልነን። መንግስት እንዳንተ አይነት አይደለም። ቴ ቴ ለሀገር ሰላም ስንላሽ እንላለን። እንዳንተ አይነቱ እኮ ሆዳም መተዳደሪያ ሚዲያ ስለሆነ ምንም ይሁን ምንም ትዘረግፈዋል። ምንም ይሁን ትቀደዳለህ። ለምን እንደዚህ ካልተቀደድክ እንዴት ልጆችን ማስተዳደር ትችላለህ? እንዴት አድርገህ ሚስትህን ማስተዳደር ትችላለህ? አችልማ ገባህ? ቤት ውስጥ ቁጭ ብሎ ማስተዳደር አይቻልም እኮ። የመጀመሪያው እኮ አንተ ነህ እኮ የመጀመሪያው የወንድ አሜሪካ እንኳን ቁጭ ብሎ የወንድ ቤት ውስጥ ቅምጥ። እናንተ ቤት እርግጠኛ ነኝ የሚቀየረው ሶፋ ብቻ ነው። ሶፋ ብቻ በቂጥ እንዲ ፈክፈገ ትጨርሰዋለህ። እንደገና ይቀየራል። በቃ ሶፋ ነው የምትቀይረው፣ ሌላ ነገር የለም። ምንም የሚቀየር አያስፈልገው። ለምን ቲቪ ታያለ አልልም፣ ይቃጠላል አታይም። ሌላ ነገር ሚዲያ ላይ ነህ። በቃ ሶፋ ነው ወንበር የምትቀመጥበት። በቃ እሱ ነው የሚቀየረው። ቀጥል እስኪ። ከሁለት ወር በኋላ የስራ ይጀምራል። ስራው ላይ ቀንደኛው ተሳታፊ እኔ ነኝ መሆነው። እኔ የሚቆጨኝ ቆይ፣ ይህን ቪዲዮ የላኩልኝ ልጆች ኦኬ፣ ግን ምን አስበህ ነው ቀንደኛው ነኝ ምናምን? እንተ ምን አልኩ እኮ ምን አስበህ ነው? ያኔ አንድ እኮ ተራ የሚዲያ ወጠጤ ግለሰብ ነህ እያልኩ ነው። እንደ ሰው እንኳን አክቲቪስትነት ማዕረግ እንኳን የሚሰጥ አይደል? እርምጥምጥ ነህ አይደለም ነው? በየሚዲያው በየቲክቶኩ አሁን ሂዱት፣ አመድ ምን እየተቀባ ምናምን በቃ አመዳም የሆነ ዱቄታም ይል ነበረ። ራሱ ዱቄቱ ላይ ይኸው ዱቄታም እያለ ዘመኑ ሙሉ ይኸው እዚህ ደረሰ። ዱቄት እየተለቀለቀላችሁ ነው ቲክቶክ ላይ። እንደዚህ አይነቱ መጥቶ አረብ ሀገር ያላችሁ አፋችሁ እንዳከፍቱ እመራለሁ፣ ምንድን ነው በሎኬሽን እናስይዛችኋለን። እናንተ ማን ናችሁ? እስኪ ንገሩንና እንረዳ። እኔ እንዲህ ነኝ በልና ከዛ እንረዳ። እነማንን ነው ቆይ የፈለከው? ግን ከምንም በላይ ወንድን ነው። አብዛኛውን ወንዱን ነው የምታስይዘው ወላ ሴቱን ነው? በተለይ ያፈላችሁ ሴቶች አላችሁ። እንግዲህ ሴቶችዬ እናንተን ነው በአብዛኛው። እንግዲህ ያው ሎኬሽን ምናምን ልኮ ምናምን ከቴሌም ጋር ይሰራል ይሄ ልጅ፣ ከሰይጣንም ጋር ይሰራል። ከሁሉም ጋር ስለሚሰራ ሁሉም ጋር ነው የምታገኙት። እንደው ከሰይጣን ጋር እንደው ቁጭ ብሎ ሁሉ ላይ ቢገባ ደስ ይለው ነበር፣ ግን አይገናኙም እንጂ እሱ ያደርገዋል። እንደው በምድር ቢሆን የሚኖረው ስጋ ለብሶ ሰይጣን ያደርገዋል፣ ያቀርብላችኋል። ለምን ጉሮሮ ነዋ፣ እንጀራው ነዋ። ዩቲዩብ ምንድን ነው? ዩቲዩብ አልኩኝ አሁን። ከዩቲዩብ ወደ ቲክቶክ ሳንቲም ለቀማ ገብቷል። እዛ በቃ እንደዛ ነው የሚያደርገው። ስለዚህ በግጥም አንድ የሆነች ወንድማችን የሰራቸው አለ፣ እሷን ላስደምጣችሁና እንለያይ። ሀሳብ አስተያየታችሁን ኮመንት ላይ አስቀምጡልኝ። እንዲሁም ደግሞ ላይክ ሼር ማድረግ አትርሱ። ያው ቻናሌ ችግር ላይ እንዳለ ታውቃላችሁ፣ ተደራሽነቱ ቀንሷልና እባካችሁ ሼር በማድረግ በተለያዩ በግሩፖችም በምንም ሼር በማድረግ እባካችሁ ሰብስክራይብ አስደርጉ። ይህንን ነው የምላችሁ። እኔ በአረብ ሀገር እህቶቻችን ወንድሞቻችን፣ እኔም አረብ ሀገር ስላለው እኔንም ስለሚወክል ማንህም ወንክ ማንህም፣ ለምን ጠቅላይ ሚኒስተሩ አይሆንም ከመናገር ወደኋላ አልልም። ለምን እንደናንተው እኛም ሰው ነን። እዛ ስደት ላይ ያላችሁት ደግሞ እንደናንተው ስደተኛ፣ እኛም ስደተኛ፣ እናንተም ስደተኛ ናችሁ። ያ ነው የተሻለ ሀገር ኖረህ እንኳን ቢሆን ኑሮ ቢያንስ እንኳን ቲክቶክ ላይ ገብታ አትግማማም፣ ሳንቲም አትለቅምም። አየህ እኛ ቢያንስ በጉልበታችን ወጣ ብለን እንደ ወንድ ሰርተን እንገባለን። ከዛ ዩቲዩብ ላይም መስራት ካለብን እንመጣለን፣ ቲክቶክ ላይም መጫወት ካለብን እንጫወታለን። እየሰራን ነው። ምሽኖ እንዳንተ በየቀኑ ሶፋ እየቀያየርን እንዲህ እያፋተክ እንትንን ሱሪና መቀመጫው ሱሪውና ሶፋው ነው የሚቀየረው። እርግጠኛ ነኝ ከላይ ምንም የሚቀይረው ነገር የለም። ስለዚህ እስኪ ይችን ግጥም እንስማትና በክፋት ምናምን አትዩት። ይሄ ትክክለኛውን ነገር ነው የምነግራችሁ። አትንኩን፣ አንነካችሁም። ገባ? በስደት ሰው ሀገር የምትንከራተት ምናምን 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 ይልና ዜማው ዋ ትነካትና ዋ ትነካትና ሚላል አንድ እሱን ጋብዤ ያለው። እስኪ ይችን ልጋብዛችሁና እንለያይ። በስደትም በሀገር ውስጥም ያላችሁ ሰላማችሁ ይብዛልኝ። ስለምታበረታቱኝ አብራችሁኝም ስላላችሁ ስለከረማችሁ አብራችሁኝ ያላችሁ አዲስም ለምትመጡ እንኳን ሰላም መጣችሁ ወደ ሰላም ወዳለው ቻናል። ከዘር ከሃይማኖት ነፃ የሆነ ቻናል ነው። ስለምንም ሰው በመሆኔ ብቻ እወድሃለሁ፣ አከብርሃለሁ፣ ሁልህንም ማለት ነው። በተረፈ እንደምወዳችሁ እንደማከብራችሁ አትርሱ። ባይ ባይ። ይሄ የምታዩት ወጠጤ ግለሰብ የተሳነው ማጤን የተሳነው ማሰብ ምላሱ ቀፋፊ አፉ ያልተገራ
አውቆ ጠልቆ ሳይሆን በስሜት የሚያወራ በአፉ ተበግቦ በአፉ የሚያ ተዋት ፍረዱበት እንዲህ ቢዘላብድ አፉን አመጥሙጦ እንደሆነ አጣውቁም ጸጉሩን ያስተከለው ማሰቢያውን ሽቶ